ትምህርት ሚኒስቴር ከማይክሮሶፍት ጋር ትብብሩን ለማጠናከር የሚያስችል ስምምነት ተፈራረመ ፊድሪ ትምህርት ሚኒስቴር በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዙሪያ ከማይክሮሶፍት ኩባንያ ጋር ያለውን ትብብር ለማጠናከር የሚያስችል ስምምነት ተፈራርሟል የተደረሰው ስምምነት የከፍተኛ የትምህርት ተቋማት ተማሪዎች አዳዲስ መተግበሪያዎችን እንዲፈጥሩ ያበረታታል ተብሏል ስምምነቱን የፈረሙት በትምህርት ሚኒስቴር በኩል ሚኒስትር ዴታው ዶክተር ካባ ኡርጌሳ ሲሆኑ በማይክሮሶፍት ኩባንያ በኩል ደግሞ በድርጅቱ የምስራቅና የደቡብ የአፍሪካ ዋና ስራ አስኪያጅ አቶ ስቡ ኃይለ ልዑል ናቸው በተደረሰው ስምምነት መሰረት የማይክሮሶፍት አካዳሚ በሁሉም ከፍተኛ ትምህርት ተቋማት መክፈት ስልጠናዎችን መስጠት ተማሪዎች ከመመረቃቸው በፊት መሰረታዊ የኮምፒውተር እውቀትና የመተግበሪያ እውቀት እንዲኖራቸው ማስሻል የመሳሰሉትን አገልግሎቶች ያከናውናል ስምምነቱ ከፍተኛ የትምህርት ተቋማት ከኢንዱስትሪዎች ጋር ያላቸው ትስስር ይበልጥ እንዲጠናከር ከማድረጉም በተጨማሪ የተማሪዎችን የሶፍትዌር ፈጠራ እንደሚያበረታታ ዶክተር ካባ ገልጸዋል ተማሪዎች ተመርቀው ወጡም የተሻለ እውቀት ስለሚኖራቸው በገበያው ላይ ተወዳዳሪ ያደርጋቸዋል ብለዋል በማይክሮሶፍት ኩባንያ የምስራቅና የደቡብ አፍሪካ ሀገራት ዋና ስራ አስኪያጅ አቶ ስቡ ኃይለ ልዑል ኩባንያው ለከፍተኛ ትምህርት ተቋማት ተማሪዎች የሶፍትዌር ስልጠና መስጠት የቴክኖሎጂ አቅማቸውን እንዲያሳድጉና መሰረታዊ ኮምፒውተር እውቀት እንዲያገኙ ድጋፍ እያደረገ መሆኑን ገልጸዋል በኩባንያው የምስራቅና ደቡብ አፍሪካ ሀገራት ፕሬዚደንት አሊ ፋራማዊ ከከፍተኛ የትምህርት ተቋማት ጋር በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ትብብር መፍጠሩ መልካም አጋጣሚ መሆኑ ተናግረዋል ኩባንያው ካአሁን በፊት ከ36 ዩኒቨርሲቲዎች ለተውጣቱ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ባለሙያዎችና ተማሪዎች የኢሜይል ና ክላውድ ሶፍትዌር አገልግሎት ሰጥቷል ለቴክኖሎጂ ማስፋፊያ ሥራም ከ7 ሚሊዮን ብር በላይ ድጋፍ ማድረጉም ይታወሳል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው